ሰላም ጤና ይስጥልን የዝግጅታችን ታዳሚዎች። በአዲስ አበባ የትምህርት ጥራትን ለማረጋገጥ የተለያዩ ተግባራት ተከናውነዋል። የትምህርት ግብዓቶችን ማሟላት፣ ለደረጃው ተገቢ የሆኑ መምህራንን መመደብ፣ የስራ ላይና የቅድመ ስራ ስልጠና በመስጠት የተከናወኑ የአቅም ግንባታ ስራዎች ከእነዚህ መካከል ተጠቃሾች ናቸው። ይሁንና የሙያ ብቃት ምዘና የወሰዱ መምህራን በአብዛኛው ምዘናውን ማለፍ አልቻሉም። ለምን? የዛሬው የቨርቹዋል ፕሮግራማችን በዚህ ርዕሰ ጉዳይ ላይ የሚያተኩር ይሆናል። ምላሽ እንዲሰጡን እዚህ ስቱዲዮ የጋበዝናቸው ደግሞ የአዲስ አበባ ትምህርት ቢሮ ምክትል ኃላፊ አቶ ዳኛው ገብሩ ናቸው። እንኳን ደህና መጡ። አመሰግናለሁ። ከንደና ቆያችሁ። እስቲ በከተማ የትምህርት ጥራት ለማረጋገጥ የተሰሩት ስራዎች ምን ይመስላሉ? ዋና ዋናዎቹን እንጥቀስ። መልካም። እንግዲህ በትምህርቱ ዘርፍ በዋናነት የምንሰራቸው አራት መሰረታዊ ጉዳዮች ናቸው። አንደኛው ያው ሁሉም እንደሚያውቀው የትምህርት ተደራሽነት ነው። እድሜው ለትምህርት የደረሰ ህፃን ሁሉ ወደ ትምህርት እንዲመጣ በአቅራቢያው ትምህርት ቤት እንዲኖሩት የማድረግ ነው። ሁለተኛው ፍትሐዊነትን ነው የምንሰራው። ሴቶች እና ወንዶች በሁሉም አካባቢዎች ሀብትን በእኩልነት ደረጃ የመጠቀም ፍትሐዊነትን የማረጋገጥ ነው። ሶስተኛው ተገቢነት ነው። የምናስተምረው ትምህርት ለሀገራችን እድገት አስተዋጽኦ የሚያደርግ ዜጎቻችን ከሀገራችን እድገት ተጠቃሚ እንዲሆኑና እነሱም ለሀገራችን እድገት ተጠቃሚ እንዲሆኑ የሚያደርግ ነው። አራተኛው ያው የትምህርት ጥራት ማረጋገጥ ነው። ሶስቱን ጉዳዮች በብርቱ ስንሰራቸው የቆዩ ጉዳዮች ናቸው። አሁን በዋናነት እየሰራን ያለ ነው የትምህርት ጥራትን የማረጋገጥ ጉዳይ ነው። የትምህርት ጥራት ጉዳይ በየጊዜው እንደደረስንበት የእድገት ደረጃ የሚነሳ ጥያቄ ነው። እንግዲህ የትምህርት ጥራትን ለማረጋገጥ በሀገሪቱ ውስጥ የትምህርት ጥራት ፓኬጅ ወጥቷል። በዚህ ውስጥ 6 መርሃ ግብሮች አሉት። አሁን እየሰራን ያለን እነዚህን 6 መርሃ ግብሮች መሰረት አድርገን ነው። የመጀመሪያውና ወሳኙ ተደርጎ የሚቆጠረው ትምህርት የብዙ ባለድርሻ አካላት ስራ ስለሆነ እነዚህን ባለድርሻ አካሎች ውጤታማ እንዲሆኑ ለማድረግ የሚያስችለው የትምህርት አመራር አሰራርና አደረጃጀት መርሃ ግብር ነው። በዚህ ጉዳይ ላይ የሚያተኩረው ትምህርት ቤቶች የሚመሯቸው ርዕሳነ መምህራንና ምክትል ርዕሳነ መምህራን እነሱን የሚያግዟቸውና የሚያስተባብሯቸው ድጋፍ የሚሰጧቸው ደግሞ ሱፐርቫይዘሮች ነው። በዚህ ላይ እስካሁን ድረስ እየሰራን ያለው ነገር የርዕሳነ መምህራንን ለተገቢው ደረጃ ተገቢ የትምህርት ደረጃ ያላቸውን መሆኑን ማረጋገጥና መመደብ ነው። ከተመደቡም በኋላ ለዚያ ስራ ብቃት ያለው አቅም እንዲኖራቸው ስልጠና የመስጠት ከስልጠናም በኋላ ደግሞ ወደ ስራ ሲገቡ ድጋፍና ክትትል የማድረግ ነው። አንዱ ስራ እየተሰራ ያለ ነው። ሁሉም ትምህርት ቤቶቻችን በተለይ በመንግስት ትምህርት ቤቶቻችን ደረጃቸውን የጠበቁ ርዕሳነ መምህራንና ምክትል ርዕሳነ መምህራን እንዲሁም ሱፐርቫይዘሮች አሏቸው። የክላስተር ሱፐርቫይዘሮች አሏቸው። አንዱ እየሰራን ያለነው ነገር ይህንን አቅም የማጎልበት ይህን የመስራት ጉዳይ ነው። ሁለተኛው ከዚህ ጋር ተያያዥነት ያለው የመምህራን እና ጉዳይ የሚመለከት ነው። ይሄ መርሃ ግብር ነው። በመምህራን ጉዳይም 2 ጉዳዮች በዋናነት ይሰራሉ። አንደኛው የቅድመ ስራ ላይ ስልጠና ነው። መምህራኑ በቅድመ ስልጠና ላይ ሰልጥነው የተገቢውን እውቀት ይዘው ወደ ስራ ላይ እንዲሰማሩ ነው። ሁለተኛ መማር ብቻ ብቃትን ስለማያረጋግጥ ብቃት በተግባርም ጭምር ስለሚረጋገጥ በተግባር ላይ ስራ ላይ እያሉ እንደገና ተጨማሪ የረጅም ጊዜና የአጭር ጊዜ ስልጠና፣ የረጅም ጊዜ ስልጠናችን ከአንደኛው ደረጃ ወደ ሌላው ደረጃ የሚያድጉበትን ነገር፣ የአጭር ጊዜ ደግሞ ከዘመኑ ጋር አብረው የሚዘምኑበትና የዘመናዊ ሳይንሱን አብረው አጣጥመው የሚሰሩበትን ነገር ለመፍጠር ሙከራ እየተደረገ ነው። እንደ አዲስ አበባ ከ5ኛ ጀምሮ በመጀመሪያ ዲግሪ ባላቸው መምህራን ለማስተማር ስራ እየተሰራ ነው። እስካሁን ድረስ ከ65-70% ማድረስ ተችሏል። እነዚህን መምህራን ምንም እንኳ በዲፕሎማ የሚል ቢሆንም እስከ 8ኛ ክፍል እኛ ግን ከዛም ላቅ ዋና ከተማ ነው እና ያየሁት መረጃም ያንን ነው የሚያሳየው። ይሄ የመጀመሪያ ደረጃ መምህራን ኦልሞስት ወደ 90% እና ከዛ በላይ ለደረጃው ተገቢ መሆናቸው በሁለተኛ ደረጃም በተመሳሳይ ምናልባትም አሁን እየሰራን ያለ ነው የፕሪፓራቶሪ ሁለተኛ ዲግሪ ያላቸው ብሎ ስለሚል በአንድ ወቅት ብቻ ወደ 1200 መምህራን ለሁለተኛ ዲግሪ እንዲገቡ ተደርጓል። በየጊዜውም ተጨማሪ መምህራን እየገቡ ነው። ለደረጃው የሚመጥን መምህራን መመደብ ነው። 11-12
መሰናዶ ትምህርት የሚያስተምሩት አሁንም ቢሆን በደረጃቸው አንጻር ሲታዩ ወደ 24 በመቶ ነው። በጣም ዝቅተኛ ይመስለኛል ይሄ ዳታ። ምንድነው ይሄን ማስተካከል ወደ ቀጣይ ደረጃ እንዲያልፉ? ለምሳሌ 9 እና 10 የሚያስተምሩ መምህራን የሚያስፈልገውን የትምህርት ደረጃ በማሟላት ረገድ ኦልሞስት ሙሉ በመሙሉ ማለት በሚቻል ደረጃ ላይ ደርሰዋል። እዚህ ጋር ስንመጣ ግን 24 በመቶ ነው። ምንድነው ወደዛ እንዳይሄድ ያደረገው? ቀደም ሲል በነበረው ሁኔታ ያው የመጀመሪያ ዲግሪ ያለው መምህር ለዚህ ደረጃ ይመጣናል ተብሎ ታስቦ የነበረ ጉዳይ ነው ያለው። በኋላ በደረስንበት ደረጃ ደግሞ ለሁለተኛ ደረጃ የሁለተኛ ዲግሪ ያስፈልጋል ስለተባለ ለፕሪፓራቶሪ ስልጠናውን ለመስጠት በክረምት የምንሰጣቸው ስለሆነ ወደ ሁለተኛ ዲግሪ ለማሻገር በክረምት የሚሰጥ ስልጠና ስለሆነ የተወሰነ ዓመታት ፈጅቷል። 3 ዓመት 4 ዓመት 5 ዓመት የሚፈጁ ኮርሶች ስላሉ በክረምት ስለሆነ የተሰለጠነ ያለ እነዚህን መምህራን እያሳደግን ነው። አሁን ባለንበት ደረጃ ስንቀጥር ግን ሁለተኛ ዲግሪ ያላቸውን ነው የምንቀጥር። ነገር ግን አብዛኛ እያደረግን ያለ ነው ጊዜያዊ ያሉትን መምህራን አፕግሬድ የማድረግ የማሳደግ ነገር ስለሆነ ይህንን እስክናስተካክል ነው ይሄ ፐርሰንት ያለው። አሁን አክቹዋሊ ከ22 ወደ 25 አካባቢ እየደረሰ ነው። በቀጣይም ግን ከዚህ በላይ ይደርሳሉ። አሁን አብዛኛዎቹ 1200 ያስገባ ናቸው። አሁን በዚህ ዓመት ተመርቀው ያጠናቅቃሉ። ስለዚህ ይህንን ደረጃ ከፍ ያደርጉታል ብለን እናስባለን። በዚህ ምክንያት ነው እስካሁን ሳይሟላ የቆየው። በእኛ ደረጃ ግን አሁን ላለው ነገር ምንም እንኳ ደረጃውን የሚመጥን የሚባለው ሁለተኛ ዲግሪ ያላቸው ቢሆንም እስካሁን ባለው ደረጃም የመጀመሪያ ዲግሪ ያላቸውና ልምድ ያላቸው መምህራን በዚያው ደረጃ እያስተማሩ መሆኑን ነው። ምናልባት እንግዲህ በቴክኖሎጂ የታገዘ ትምህርት በከተማ ይሰጣል። የፕላዝማ ትምህርት አለ ለምሳሌ ያህል። ግን በሁሉም ትምህርት ቤቶች ይህን የፕላዝማ ትምህርት የማይሰጥባቸው ሁኔታዎችን አስተውለናል። ምንድን ነው ችግሩ? አንዱ መርሃ ግብራችን አሁን ባለንበት በዚህኛው ክፍለ ዘመን በቴክኖሎጂ የተደገፈ ትምህርት መስጠት የማይታለፍ ነገር በመሆኑ መንግስት ከፍተኛ ሀብት አፍስሶ ፕላዝማን ብቻ ሳይሆን ዋይፋይ ኢቨን ፕላዝማው በተለያየ ምክንያት እንኳ የሚያመልጥ ትምህርት ቢኖር ተማሪዎቹን መምህራን መልሰው የሚያገኙበትን ነገር ለመፍጠር የስኩልኔት በዋይፋይ የመጠቀም ነገር ሁሉ ነው ዘርግቶ ያለ። እንደ አዲስ አበባ ደረጃም ብዙ በመቶ የሚቆጠር ሚሊየን ብር አውጥቶ ይህን ስራ ተሰርቷል። በትምህርት ቤቶች ይህንን እንዲጠቀሙ ይጠበቃል፣ ግዴታም ነው። ነገር ግን አልፎ አልፎ ችግሩ አንዱ የመብራት ችግር ነው። አንዱ ችግር የመብራት ችግር ነው። ለምሳሌ አሁን አዳዲስ የምንከፍታቸው ትምህርት ቤቶች የመብራት አገልግሎት ማግኘት እየተቻለ አይደለም። መብራት ፈጥሮ እየገባ ስላልሆነ የመብራት መቆራረጥ ጭምር አለው። ሁለተኛ መምህራኑ አንዳንድ መምህራን ይህንን ያለመጠቀም ፍላጎት አሁንም አለ፣ ራሳቸው ለማስተማር የመፈለግ። እርግጥ ነው ፕላዝማው መምህራን እንዲተካ አይደለም፣ ነገር ግን ትልቅ አጋዥ መሳሪያ እንደሆነ ትልቅ ስራ ሊሰራበት እንደሚችል ይታወቃል። አልፎ አልፎ እንዲህ አይነት ነገር አለ። ቴክኒካሊም የመበላሸትና በቂ ጠገና አካል አለመኖርም ተመሳሳይ እንደዚህ አይነት ችግሮች ይፈጠራሉ። ግን አሁን ባለንበት ደረጃ የመንግስት ትምህርት ቤቶች ኦልሞስት 64ቱ ከ65ቱ ከነበሩት 64ቱ በተገቢ ሁኔታ ላይ እየሰሩ ናቸው። እሱ ብቻም ሳይሆን ፕሮግራሞቹ ላይም የመቆራረጥ አንደኛውን ዩኒት አልፎ ሌላውን ዩኒት የማስተማር እንዲህ አይነት የመዘበራረቅ ነገር አለ። እሱን ለማስተካከል ተቋማዊ ድጋፍ እንዲያደርጉ ሱፐርቫይዘሮቻችን እያበረታታና እየገመገምን ያለንበት ሁኔታ ነው ያለው። ምናልባት አሁን እነዚህ የመቆራረጡም በተለያየ ምክንያት ሲያልፋቸውም እነዚያን ሳያካክሱ የማለፉም ነገር አልፎ አልፎም ቢሆን በመመሪያ በሚወጣው መመሪያ መሰረት ያለመስራቱም ነገር በአጠቃላይ የትምህርት ጥራት ሂደቱ ላይ የራሱ የሆነ ተጽዕኖ ያሳርፋል። ይሄ ቴክኖሎጂ ከፍተኛ የሆነ ጠቀሜታ ነው ያለው ትምህርትን በጥራት ለመስጠት። እዛው ላይ ዲስፕሌይ ያለው እና ይሄ በዚህ ቴክኖሎጂ መጠቀም ምንም ጥርጥር የለውም። የምንጠቀም ከሆነ የትምህርቱን ጥራት አንድ ደረጃ ከፍ ያደርገዋል፣ የማንጠቀም ከሆነ ደግሞ በተመሳሳይ ወደኋላ የሚያስቀርበት ነገር አለው። ይህም በመሆኑ ይህንን ግንዛቤ ለመፍጠር ሁልጊዜም ስልጠናዎች፣ አጫጭር ስልጠናዎች የሚሰጡት በዚህ መልኩ ነው። ነገር ግን አሁንም ይኸው መብራቶች፣ የመብራት መቆራረጥና የመሳሰሉት ነገር ሲቆራረጥ ችግሮች አሉ። በአንዳንድ ትምህርት ቤቶች ባላቸው መብራት ባላቸው ትምህርት ቤቶች ግን መብራትም ቢጠፋ መልሰው እንዲጠቀሙ ነው የስኩል ኔትም የተዘጋጀው። እሱንም አንዳንዶቹ ያለመጠቀም ነገር አለ። እዚህ ላይ ነው እንግዲህ ፍትሐዊነት የሚባለው። በፕላዝማ የሚማር ተማሪና ፕላዝማው ተዘግቶበት የሚማር ተማሪ እኩል በሀገሩ ሀብት እየተጠቀመ አይደለም፣ እኩል በሚፈሰው ሀብት እየተጠቀመ አይደለም። ስለዚህ ይህም ፍትሐዊነት ማጓደል ጭምር ነው። ስለዚህ እነዚህን አስተካክሎ የሚፈለገውን ውጤት ለማምጣት ምንድን ነው የምትሰሩት?
ተቋማዊ ድጋፍ እያደረግን ነው። አሁን በዚህ አመት ተቋማዊ ድጋፍ ቀደም ሲል የነበረው ከመምህራኑ ጋር ሱፐርቫይዘሮቻችን ከእያንዳንዱ መምህር ጋር ግንኙነት ነበራቸው። አሁን ባለው ደረጃ ከእያንዳንዱ መምህር ግንኙነት ሊኖረው የሚችለው ትምህርት ቤቱ ቢሆንና እኛ ተቋማዊ ድጋፍ እንዲህ አይነቶችን ችግሮች ለማስተካከል በሚያመች ደረጃ ድጋፍና ክትትል እንዲያደርጉ የማስተካከል ስራ እየሰራን ነው ያለው። የትምህርት ጥራትን ስናይ ተጽዕኖ የሚያሳድሩበት በቀጥታ አንድ ጉዳይ ወይ ሁለት ጉዳይ ብለን የምንይዛቸው ነገሮች አይደሉም። በርካታ ጉዳዮች ሊኖሩ ይችላሉ። ለምሳሌ አንድ ሁለቱን እኔ ላንሳ። ለመምህራን የሚያስተምሩትን ትምህርት ጠንቅቆ የማያውቁ ከሆነ የትምህርት ጥራት ኮምፕሮማይዝ እየተደረገ ነው። ተገቢ የሆነ ተከታታይ ምዘና እየሰጡ ተማሪዎቻቸው ያሉበትን ደረጃ እያወቁ ወደ ፋይናል የመጨረሻ ምዘና የማይወስዱ ከሆነ ይህም የራሱ የሆነ ተጽዕኖ ይኖረዋል። ከዚህ አንጻር ስናይ በአዲስ አበባ እነዚህ አሁን ያነሳናቸው ችግሮች በስፋት ጎልተው ይታያሉ። ምናልባትም እናንተ ያሳተማችሁት የ2009 የቅድ ክንውን ሪፖርት ላይም በስፋት ከሚያትታቸው ጉዳዮች መካከል አሁን ያነሳሁት ነገር ነው። ይሄን ማስተካከል ያልተቻለው ለምንድን ነው? አሁን የስራ ላይም ስልጠና ይሰጣል፣ የአቅም ማጎልበት ስልጠና ይሰጣል ከተባለ መምህራን የሚያስተምሩትን ትምህርት ጠንቅቆ እንዲያውቁ ማድረግ ያልተቻለው በምን ምክንያት ነው? መልካም። እንግዲህ መምህራን ለደረጃው የሚመጥን ሲባል ለደረጃው የሚመጥን የትምህርት ደረጃ መያዝ ብቻ አይደለም፣ ለደረጃው የሚመጥን እውቀት ጭምር መያዝ ነው። ይህም በመሆኑ ከአንደኛው ደረጃ በረጅም ጊዜ ከአንደኛው ደረጃ ወደ ሌላው ደረጃ እንዲሸጋገሩ የሚደረገው ስልጠና በዚህ ምክንያት ነው። ሁለተኛ ደግሞ ምናልባትም በትምህርት ላይ እያስተማሩ የሚገጥማቸው ችግሮች ካሉ ወይም አሁን ካለው ከዘመኑ ሳይንስ ጋራ አራሳቸውን አብዴት የሚያደርጉበት ነገር ካለ አጫጭር ስልጠና እየተሰጠ ያለውም እሱ ነው። እሱ ብቻም አይደለም፣ በትምህርት ቤት ውስጥ ጀማሪ መምህራን ሲሄዱ አጀማ የሚል ፕሮግራም አለን። ጀማሪ መምህራን ከትምህርት ቤቱ አሰራር አጠቃላይ ከሙያው ጋር ትውውቅ የሚያደርጉበት የመምህራን ተሞማም አለ። የተከታታይ የሆነ የሙያ ማሻሻያ አንደኛው መምህር ሌላኛውን መምህር የሚደግፍበት ውይይት የሚያደርጉበት እውቀት ሸር የሚደራረጉበት ፕሮግራሞችም አሉ። ያም ሆኖ ሁሉም ሰው እኩል የሚራመድበት ደረጃ እንደሌለ የሚታይ ነገሮች አሉ። ነገር ግን አሁን በምዘና ደረጃ መምህራኑ እዚህ ላይ ሪፖርታችን ላይ የቀረበው ነገር መምህራኑ ላይሰንስ ለመውሰድ የተደረጉትን ምዘና መሰረት ያደረገ ይመስለኛል ጥያቄው። እሱ በአንድ በኩል የተለያዩ ሁለት ሶስት ችግሮች ያሉት መስሎ ይታየኛል። አንደኛ መምህራኑ ይህን ምዘና ሲወስዱ ይሄ ምዘና በትኩረት ያለማየት ነገሮች ነበሩ። አዲስ እንደመሆኑ መጠን ገና ወደ ሙከራ እየገባን ነው፣ ገና እየጀመር ነው። ስለዚህ ትኩረት ሰጥቶ ይህንን የቀረበላቸውን ነገር ወስዶ ከአንደኛው ደረጃ ወደ ሌላው ደረጃ የማለፍ ሁኔታውን ትኩረት ያለመስጠት ጉዳይ ነው አድርገን እየወሰድን ያለ ነው። ሁለተኛ እኛም እንደ ጀማሪነታችን ስንጀምር የተለያዩ ነገሮች ችግሮች ስለሚኖሩ እነሱን አሟልቶ ያለመገኘት ነገር ስለሚሆን ነው። እዚያ ላይ የተደረገው ነገር የመምህራኑን አጠቃላይ እውቀት የሚለካ አይደለም። አጠቃላይ የመምህራኑ እውቀት ለክቶ የዚህ ላይ ደረጃ ደርሰዋል የሚያሰኝ አይደለም። ሙከራ ውስጥ እየገባን ስለሆነ በዚህ ሙከራ ውስጥ እስካሁን ድረስ ምን ያህሉ መምህራን ከዚህኛው ከሙከራው ውስጥ ወደ ማለፍ ሄደዋል፣ ምን ያህሉ አላለፉም የሚለውን ነገር የሚያመላክት ብቻ ነው። እኔ መነሻ ያረኩት ሪፖርቱ ነው። ሪፖርቱ ከቅድመ መደበኛ እስከ መሰናዶ ድረስ ባሉት ሂደቶች ውስጥ በስፋት ከተስተዋሉ ችግሮች አንዱ መምህራን የሚያስተምሩትን ትምህርት ጠንቅቆ ያለማወቅ ችግር ነው የሚል ስላነሳ ነው። እሱ ነገር ካነሱት ነገር ጋርም በቀጥታ ይያያዛል። ከምዘናው ጋር የመምህራን ለሚያስተምሩበት የትምህርት ደረጃ የሚመጥን እውቀት ይዞ አለመገኘት ከምዘናቸው ውጤት ጋርም የሚታዩ ችግሮች እንዳሉበት ያሳያል። ለምሳሌ ያህል እስከ ሁለተኛ ደረጃ መምህራን እስከ አስረኛ ክፍል የሚያስተምሩትን ስናይ ለሚያስተምሩት ደረጃ የሚመጥን የትምህርት ዝግጅት እንዳላቸው መረዳት እንችላለን። በአንጻሩ ስናየው ግን ምዘናቸው ይህንን አያሳይም። ከነዚህ ከተመዘኑት ወደ 5100 ምናምን መምህራን መካከል 81.6% አካባቢ ምዘናው ማለፍ አልቻሉም። እነዚህ እውነታውና ያለው በተጨባጭ ያለው ነገር የተራራቁ ናቸው። አዎ፣ ለዚህ ነው ቀደም ሲል ለማንሳት የሞከርኩት። አሁን ይሄኛው ምዘና አጠቃላይ አዲስ አበባ ውስጥ ያሉትን መምህራን የብቃት ጉዳይ ይሄ ነው ብሎ ለማስቀመጥ የሚያስችል አይደለም።
ይሄ ምዘና ቅድም ለማንሳት እንደሞከርኩት ይሄ ምዘና ገና ጅምር ስለሆነ መምህራኑን በበቂ ደረጃ ተዘጋጅተው ወደዚህ ምዘና ገብተዋል ብለን አናስብም። ለዚህ ነው አሁን በድጋሚ ምዘና መግባት አለበት የሚል አሁን መምህራኑ ይሄ ምዘና ሊመዝናቸው እንደሚችል አሁን ነው እየተገነዘቡ የመጡት። ስለዚህ አጠቃላይ እውቀታቸውን መዝኗል ብሎ መናገር አይቻልም። ነገር ግን አሁንም ከሚያስተምሩት መምህራን መካከል ችግር ያለባቸው መምህራኖች ግን አሉ። ይህን ያህል ፐርሰንቱም አይመዝንም ቢሆን በበቂ ደረጃ ተዘጋጅቶ ያለ መቅረብ፣ በበቂ ደረጃ እውቀትን ለሌሎቹ ሸር የማድረግ ነገሮች አሁንም ችግሮች እንዳሉ እሱን አጠናክረን እየቀጠልን ያለ ነው። ክትትልና ድጋፍ እያደረግን ያለ ነው። ነገር ግን ይሄ ቅድም ያልነው የብቃት ምዘናው ግን ከተለያየ እንደ ጀማሪነታችን ከተለያየ መስፈርት ነው ይሄ ችግር የተፈጠረውና አሁን በሚቀጥለው የተሻለ ነገር ይገኛል ብለን ነው እያሰብን ያለ ነው። ምንድን ነው የምዘናው ችግር ብላችሁ ይለያችሁት? አንደኛው ግንዛቤ እየተፈጣጠርን አይደለንም። ምንም እንኳ ተደጋጋሚ ስልጠና ቢሰጥም ምዘና እንደሚሆን ስልጠና ቢሰጥም መምህራኑ ትኩረት ሰጥተው ለምዘናው ትኩረት ሰጥተው ወደ ምዘና እየገቡ አይደሉም። አንዱ ችግር አድርገን የወሰድ ነው ማለት ነው። ሁለተኛ በእኛም በኩል የተለያዩ ችግሮች አሉ። መምህራኑ ሲመዘኑ በሚያስተምሩበት ትምህርት መመዘንና በሚያስተምሩት ቋንቋ የመመዘን ችግርም አለብን እኛ። ለምሳሌ ወደ ታች ወደ ኤሌመንታሪ ደረጃ ስንሄድ መመዘን ያለባቸው በሚያስተምሩት ቋንቋ ሆኖ እያለ በማያስተምሩበት ቋንቋ መመዘናችን እሱም ሌላ ችግር ይሆናል ብለን ነው እየወሰድን ያለ ነው እና ይሄ ጥናት የሚያስፈልገውም ነገር ቢሆን ግን በርካታ ችግሮች ከመኖራቸው አንጻር አድርገን የወሰድ ነው። የመምህራኑ የብቃት ችግር ብቻ አድርገን አልወሰድ ነው። አመለካከት ጋር ያሉ ነገሮች ከአንደኛው ዓመት ሌላኛው ዓመት ላይ እየተስተካከሉ እየተሻሻሉ ይሄዳሉ ተብሎ ነው የሚታሰበው። እኔ በእጄ ላይ ያለው መረጃ እናንተም ያሳተማችሁት እና እርስዎም የያዙት መረጃ ነው። ከ2005 ጀምሮ እስከ 2008 የተለያዩ ምዘናዎች መካሄዳቸው ነው የሚያሳየው። በእነዚህ ምዘናዎች ቅድም ያነሳሁት 5167 መምህራን ተመዝነው በተለያዩ 14 የሙያ መስኮች የትምህርት መስኮች ተመዝነው ከዛ ውስጥ ለማለፍ የቻሉት 18.6 በመቶዎቹ ናቸው። አስገራሚ እንትን ይመስለኛል። በአንጻሩ ደግሞ ስናይ የመምህርነት ስልጠናን አጠናቀው ወደ ስራ ከመሰማራታቸው በፊት ይሄኛው ተመሳሳይ ምዘና ስራ ውስጥ ከመግባታቸው በፊት ለእጩ መምህራንም ተሰጥቶ ነበር። እጩ መምህራኑ ጋር ስንሄድ ደግሞ ከዚህ የከፋ ሆኖ ነው የምናገኘው። ለምሳሌ ያህል 1128 እጩ መምህራን ተመዝነው ማለፍ የቻሉት 4.4 በመቶ ነው። ይሄኛው ምንድን ነው ሊያሳየን የሚችለው? ቅድም እንዳልኩት አሁን እንግዲህ ጥናት ያስፈልገዋል የሚል ነገር ነው ያለኝ። በአንድ በኩል ያው ምዘና ሲሰጥ ፈተና የሚያወጣው ክፍል አለ። ፈተና የተሰጠውን ፈተና ሲሰጥ ሁልጊዜም ከፈተናው ባሽ ውጤት በኋላ ይፈተሻል። ፈተናው የወጣው ፈተና ለሚፈተነው ሰው ተገቢው ይመጥናል ወይ ብለን እንፈትሻለን። ገና እሱን እየፈተሽን ነው አሁን እየሰጠን ያለ ነው ፈተና እየተሰጠ ያለው ፈተና ሬዲ ያንን ሊመዝን የሚችልን ትክክለኛ ነው ወይ የሚለውን ነገር መፈተሽ ያስፈልጋል። እየፈተሽ ነው ያለ። እንደተባለው መምህራንም ሲወጡ መጀመሪያው አሁን እያደረግን ያለ ነው፣ ሲወጡም ያው ምዘና ይሰጣል። አብዛኛዎቹ እንደተባለው ምዘናውን እያለፉ አይደለም። ነገር ግን ለምንድን ነው ምዘና ያላለፈ? ከስልጠናው አሰጣት ችግር ነው ወይስ ከፈተናው አሰጣት ችግር ነው ወይስ ራሱ ተመዛኙ አካል ለዚህ ትኩረት አለመስጠት ነው? የትኛው ነው የሚለውን ነገር ገና እያጠናን ስለሆነ የመጨረሻ ደረጃ ላይ አልደረስንም። ምናልባት ግን ችግሮች እንዳሉ ግን መመርመር አያሻም? ቅበላውን የመምህራን ወደ መምህራን ትምህርት ስልጠና የሚሄዱ ሰልጣኞች የሚሄዱበትን የሚመለመሉበትን መንገድስ መፈተሻ ያስፈልጋል? በዚህም ጉዳይ ላይ ውይይት አድርገናል። እንግዲህ መምህራን ዝም ብለው በአንድ ጊዜ በኮሌጅ ውስጥ ስለገቡ ብቻ ብቁ ሆነው አይወጡም። ብቁ ሆነው የሚወጡ የሚችለው በየደረጃው ከኤሌመንታሪ ጀምሮ ሀይ ስኩልም ሲያጠናቅቁ ያላቸው እውቀትና የነበሩበት አፈጻጸም ጭምር ነው። ስለዚህ እነዚህ ወደዚያ የምናስገባቸው መምህራን የመመልመል ጥንቃቄ አድርጎ መመልመል እንዳለባቸው መመሪያውም ስለሚያስቀምጥ ይሄ የመልመላ ጉዳይም ምናልባት ችግር እንዳለበት እንዴት መመልመል እንዳለብን መስፈርቱን ማስተካከል የሚገባን ከሆነ ያው መልመላችን ችግር እንዳለበት እያየን ነው። እሱም አንድ ችግር ሊሆን ይችላል ብለን ወስደናል። ከምዘናው ጋር ደግሞ ሌላ በቅሬታ የሚነሳም ጉዳይ አጋጥሞኛል። ለምሳሌ ያህል የመጀመሪያ ደረጃ ላይ የሚያስተምሩ መምህራን ብዙዎቹ ማለት አልችልም፣ አንዳንዶቹ ከሰለጠኑበት የትምህርት የሙያ መስክ ውጭ የሆኑ ትምህርቶችን ሲያስተምሩ ቆይተው
ምዘናው ሲደረግ ግን በሰለጠኑበት የትምህርት መስክ ነው እንዲደረግ የታዘዙትና የተመዘኑትም በዛ መንገድ ነው። ይሄኛውን ማድረጋችን በራሱ ችግር ፈጥሮብናል። ስናስተምር በነበረበት ብንመዘን ኖሮ እዚህ አይነት ችግር አይመጣብንም የሚልም ቅሬታ ሲያነሱ የነበሩ መምህራን ነበሩ። ቅሬታው ትክክል ነው። በጣም ትንሽም ቢሆኑ አንደኛ መጀመሪያ እስካሁን ድረስ ያሉትን ነገሮች እያስተካከልን ያለ ነው። ማንም ሰው በተማረበት ትምህርት ነው ትምህርት መስጠት ያለበት። ነገር ግን ቀደም ሲል በተለያየ ምክንያት ከተማሩበት ትምህርት ውጭ ሲያስተምሩ የነበሩ ሰዎች አሉ። ረጅም ሰዓት ሲያስተምሩበት የነበረውን ነገር ትተው ተማሩ በተባሉበት ነገር ሲመዘን የራሱ የሆነ ችግር አለው። ይህንም አይተናል። አሁን ለዚህ ነው አሁን ወደ በሚያስተምሩበት ነገር ግን መጀመሪያውን ሲጀመር አንድ መምህር ማስተማር ያለበት በሰለጠነበት ሙያ ነው። አሁን እንደ አዲስ አበባ ራሱ በሁለተኛ ደረጃ የተመረቅኩበት የሚልም ነገር አለም በዋናነት በተመረቀበት ትምህርት ማስተማር አለበት በሚል ይህን አቋም ዘን እየሰራን ያለ ነው ይሄ ችግር ለመፍታት። እስካሁን ግን በምዘናዎቹ ቅድም ያልኳቸው ነገሮች ብዙ ፋክተሮች አሉ ያልኩትም ለዚህ ነው። ስለዚህ እንዲህ አይነት ቅሬታዎች አሉ። ቅሬታው ተገቢ ነው። አንድም አመጣጥኖ በተማሩበት እንዲያስተምሩ ማድረግ አለብን። በተማሩበት እያስተማሩ ደግሞ ባስተማሩበት ደግሞ መፈተን መቻል አለባቸው። ስለዚህ እንደዚህ አይነት ቅሬታ እንዴት ነው የሚፈታው? ለምሳሌ አሁን ያለው ቅሬታ ተጨባጭ መሆኑ ከታመነበት ይሄ ቅሬታ እንዴት ነው የሚፈታው? ቀጥሎስ እንደዚህ አይነት ቅሬታ እንዳይነሳ ምንድን ነው የተቀመጠው ስልት? ቀጥሎ እንዲህ አይነት ቅሬታ እንዳይነሳ የተቀመጠው በሚያስተምሩበት እንዲፈተኑ ማድረግ ነው። በሚያስተምሩበት እንዲፈተኑ ማድረግ ደግሞ ማለት በተማሩበት እንዲያስተምሩ ማድረግ ነው። ስለዚህ ይህንን እያደረግን ነው። ሁለተኛ እስካሁን ድረስ እንዲህ አይነት ችግር የገጠማቸውም ሆነ በጣም ጥቂቶች ናቸው ብያለሁ፣ በጣም ትንሾች ናቸው። ነገር ግን ችግር የገጠማቸውና በተለያየ ምክንያት ያለፈውን ፈተና ያላለፉ አሁን ድጋሚ ፈተና እየተዘጋጀ ነው። ድጋሚ ፈተና ሲፈተኑ በዛ ሊያልፉ የሚችሉበት መንገድ እንደሚኖር ታሳቢ እናደርጋለን። ልምዱም ይኖራል፣ ግንዛቤውም ሰፊ ይሆናል። እኛም ያለን ጸጽና ችግሮች እናስተካክላለን። በተስተካከለው ነገር ስናደርግ ከዚህ የተሻለ ውጤት ሊመዘገብ እንደሚችል ታሳቢ መደረግ አለበት። አጠቃላይ ጉዳይ ግን ሲታይ ይህንን እናንሳ እንጂ ችግሩ የለም ብለን ግን እያነሳን አይደለንም። አልፎ አልፎ የሚታዩ ችግሮች አሉ። ቅድም ያልናቸው የእውቀትም ተዘጋጅቶ የመግባትም ዝግጁ የመሆን አጠቃላይ ዝግጁ ሆኖ የማስተማር ነገር ያለባቸው ጥቂትም ቢባል መምህራኖች አሉ። እነሱን የመደገፍና የማስተካከል የማብቃት ስራ እየተሰራ ነው ያለው። ተለይተውም እየተሰሩ ነው። የመምህራንና የሱፐርቫይዘሮችን እስቲ ምዘና ደግሞ የተወሰነ እንመልከት። መምህራንን ስናይ እንግዲህ ቅድም ባነሳናቸው የተለያዩ ምክንያቶች ከበስተጀርባ ቢኖሩም የምዘና ውጤታቸው የሚያሳየው በአማካይ 81.6 በመቶዎቹ ምዘናው ማለፍ አለመቻላቸው ነው። በአንጻሩ ደግሞ የሱፐርቫይዘሮችን የምዘና ሂደት ስናየው ሱፐርቫይዘሮቹ የመጀመሪያ ደረጃ ሱፐርቫይዘሮች 79 በመቶ አማካዩ ነው። የሁለተኛ ደረጃ ሱፐርቫይዘሮች 83 በመቶ ምዘናውን አልፈዋል። ተገቢነትን ስናይ ወደዚህ ጋር ወደ ሱፐርቫይዘሮች ጋር ሲመጣ ተገቢ የሆነ ምደባም እንዳለ ግምት መውሰድ ይቻላል። የሁለቱ ግን ልዩነት እንደዚህ ሊመጣ የቻለው በምን ምክንያት ነው? እንግዲህ በቅድሚያ ሱፐርቫይዘር የሚሆኑት አካሎች መጀመሪያ መምህር የነበሩ ናቸው። ቀጥሎ ደግሞ የተሻለ አፈጻጸማቸው ወደ ርዕሰ መምህርነት የሄዱ ናቸው። ከርዕሰ መምህር ተነስቶ ወደ ሱፐርቫይዘርነት ነው የሚሄዱት ኦልሞስት አብዛኛዎቹ ማለት ነው። ስለዚህ በዚህ ሂደት ውስጥ ያካበቱት እውቀት አለ፣ ክህሎት አለ። ከዚህ አንጻር ስራቸውንም በሚሰሩበት የስራ መስክም በመመዘናቸው ቅድም ያልናቸው እንትኖች ትንሽ የተጣበበ በተቀራረበ በሚሰሩበት ስራና ጉዳይ ስለተፈተኑ ብለን ነው እየወሰድን ያለ። ይህም አጠቃላይ እንትን ጥናት ያስፈልገው ይሆናል። ነገር ግን እነዚህ ሰዎች እዚያ ላይ የሚቀመጡት ሁለቱንም ይረዳሉ ተብሎ የተቀመጡ ሰዎች ናቸው። የተሻለ ውጤት ማምጣት ይጠበቅባቸዋል። ርዕሰ መምህራን የሚረዱ ናቸው፣ ማህበረሰቡን የሚረዱ ናቸው፣ መምህራን የሚረዱ ናቸው። ከሁሉም ደግሞ ሻል ያለ ግንዛቤ እንዲኖራቸው ስለሚጠበቅ ይሄ መደረጉ ለእኛ ደስተኞች ነን። ግን በእነዚህ መካከል ምንድን ነው ልዩነቱ የሚለውን ነገር ጥናት የሚያስፈልገው ነገር ሊኖር ይችላል። በእኛ ግምት ግን እነዚህ ሰዎች በየደረጃው ያለውን ነገር ሲሄዱ በየደረጃው ያካበቱት እውቀትና ችሎታ አለ ብለን ነው እየሰራን ያለ ነው። ከጥራት ጋር ተያይዞ ከሚሰሩት ስድስት ፓኬጆች መካከል ስድስት ፕሮግራሞች መካከል የትምህርት አመራሩን የሚመለከት ፕሮግራም መኖሩን ቀደም ሲል ሲገልጹልን ነበር። በዚህም ርዕሳነ መምህራን በተገቢው ደረጃ እንዲመደቡ፣ ተገቢ ብቃት ያላቸው ርዕሳነ መምህራን እንዲመደቡ የማድረግ ስራ ላይ የተሰራ ስራ መኖሩን ነግረውናል። የምዘና ውጤታቸውን ስናይ ግን ምናልባት አሁን ከሚነግሩን ነገር የራቀ ነው የሚመስለው።
የመጀመሪያ ደረጃ ርዕሳነ መምህራን 23 በመቶዎቹ ናቸው ብቁ ተብለው በመዘናው የተለዩት። ሁለተኛ ደረጃ ጋር ስንመጣ ደግሞ 26 በመቶዎቹ ናቸው። ስለዚህ ተገቢ የሆነ የትምህርት አመራር መድበናል ብላችሁ ነው የምታስቡት? አዎ፣ በተሻለ መጠን 100% ላይሆን ይችላል። ነገር ግን የተሻለ ሰው ተመድቧል ብለን ግን አሁንም እንትን አለን፣ ግንዛቤው አለን። ምዘናው ግን ያንን አያሳይ። እነዚህ አካሎችም ቢሆኑ በአመራርነት ቆይታቸው ይለያያል። አዲሶች አሉ፣ የተወሰነ ቆይታ ያላቸው አሉ፣ እና ደግሞ ረጅም ጊዜ ያሉ አሉ። እንደሌላው እንደመምሩም ሁሉ እነዚህ አካሎችም በዚህ ቆይታቸው ወቅት ምናልባት ባካበቱት ችሎታ እናንተ ሊለያዩ ይችላሉ። ስለዚህ አዲሶችም ስላሉ በዚህ በአዲስነት በገቡበት ሙያ ሲመዘኑ እንዲህ አይነት ውጤት መጥቶ ሊሆን ይችላል ብለን ነው የምናስበው። የእነሱም ተጨማሪ ግንዛቤ አለ፣ የግንዛቤ ችግር አለ። አሁን ይሄ ነገር እውነታ ሆኖ መሄዱን እርግጠኞች አልነበሩም አብዛኞቹ መምህራንም ርዕሳነ መምህራንም። ይሄ ትልቅ ነገር፣ ትልቅ ችግር ገጥሞናል ብለን አሁን ነው እርግጠኛ እየሆኑ ያሉት። አሁን ፖርትፎሊዮ እየመዘን ነው ያለፉትን መምህራን እንትን ማህደራቸውን እየመዘን ነው። አሁን እርግጠኛ መሆኑ ሁሉም አካል ግንዛቤ ይዞ በጥንካሬ ለዚህ ጉዳይ ላይ ዝግጁ እየሆነ ያለበት ነገር ነው ያለው እና እኔ የሚመስለኝ አሁን ቀጣይ በምንመዝነው ምዘና ያለውን ብቃት እናረጋግጣለን ብለን ነው እያሰብን ያለን። እስካሁኑ የተለያየ ችግሮች ውስጥ ስለሆነ ይሄ ያለው ጉዳይ ብቃቱን አረጋግጧል ብለን እየወሰድን ስላልሆነ ማለት ነው። አሁን ግን የግንዛቤ የነበረው ችግር አትሊስት እንደማይቀር ይሄ ፈተና እንዳለ ይሄ የብቃት ማረጋገጫ እንደሚሰጥ እየተረጋገጠ ስለሆነ ቀጣይ ሁሉም በዚህ ዝግጁ ሆነው ሳይኮሎጂካሊም አካዳሚካሊም ዝግጁ ሆነው እንትን ያደርጋሉ ብለን ነው የምናስበው። የብቃት ማረጋገጫ ምዘናው እሱን ተከትሎ ምንድን ነው ሊመጣ የሚችለው ነገር? ምን ትጠብቃላችሁ? እንግዲህ ወደፊት የሚታሰበው ማንም ሰው መምህር ለመሆን የብቃት ማረጋገጫ መኖር አለበት። አንዱ ጥቅሙ ይሄ ሰርቲፋይ የሚደረገው ሰው፣ የብቃት ማረጋገጫ የሚሰጠው ሰው መምህርነቱን አረጋግጦ ለመስራት የሚያስችለው ቁመና ላይ እንዳለ ያረጋግጣል ማለት ነው። ከዚህ ተቀጥሎ ምናልባት ይህን መሰረት አድርጎ የሚመጣ ነገር ካለ ወደፊት የሚወጡ መመሪያዎች እና ደንቦች ካሉ እነሱንም ታሳቢ እናደርጋለን። ነገር ግን የመጀመሪያው ግን መምህር ለመሆኑ የመምህርነት ስራውን በዋናነት ለማስኬድ የሚያስችል ብቃት አለው ማለት ነው። ይህንን በህብረተሰቡም በመንግስትም ደረጃ የሚሰጠው ሪኮግኒሽን ነው ማለት ነው። ስራ ላይ ያሉትስ ተደጋጋሚ ምዘናዎችን አድርገው ምዘናውን ማለፍ ባይችሉ ምንድን ነው ሊሆን የሚችለው? ካለፉ የብቃት ማረጋገጫው ስለሚሰጣቸው አሁን ወዳሉት ካታጎሪ ውስጥ ይገባሉ። ማለፍ የማይችሉ ተደጋግሞም ተመዝኖ ማለፍ የማይችሉ ቢኖሩ ምንድን ነው ሊሆን የሚችለው? በእኛ ግምት ረጅም ሰዓት በስራ ላይ ያለ መምህር አሁን የሚሰጠውን ፈተና በተደጋጋሚ ድጋፍ ተሰጥቶ ዝም ብለን አይደለም የምንመዝነው። እንደዚህ የማይሳካ ከሆነ የተሻለ ድጋፍና ክትትል ተደርጎ ቅድም ባልኩት የግንዛቤም ይሁን የምን አስፈላጊውን ነገር ተደርጎ ምዘና ውስጥ ይገባሉ። ምናምን ሁለት ሶስት ጊዜ የመመዘን እድሉ አላቸው። በእኛ ግምት እስካሁን ድረስ ይህን ፈተና እነዚህን ያህል ሂደት ዶ የማያልፍ ሰው ይኖራል ብለን አናስብም። እንዲያም ሆኖ የማያልፍ ሰው የሚኖር ከሆነ ለመማር ማስተማር ብቁ አይደለም ማለት ነው። ግን አሁን ባለው ደረጃ ግን አንድ ጊዜ ተሞክሯል፣ ሁለት ጊዜ፣ ሶስት ጊዜ የተለያየ ደረጃ አለ። የመምህራኑን ብቃት ለማረጋገጥ ወደዚህ ደረጃ ለማምጣት ነው እንጂ ሰዎች ችለዋል አልችለም ብሎ ከስራቸው ለማፈናቀል የሚደረግ ጥረት አይደለም። ይህ ጥረት የመምህራን ብቃት ለማረጋገጥ የሚመጣ ነው፣ የመምህራን ብቃት ለማሳደግ የሚመጣ ነገር ነው። በእኛ ግምት ግን መምህራን ያልፋሉ ብለን ነው እየገመት ነው ያለ ነው። እንደዚህ በእርግጠኝነት ለመናገር የሚያስችለን ነገር ምንድን ነው? አሁን መምህራኑ ተመዛኞቹ፣ ምናልባት አሁን የተመዘኑትም ደግሞ ሊመዘኑ ይችላሉ። ሌሎች ወደዚህ ስርዓት ያልገቡትም ደግሞ የመምጣት እድሉ አላቸው፣ ወደዚህ ይመጣሉ። ግን ደግሞ ምዘናው ተመሳሳይ ከሆነ ቀድሞ የነበረውን ነገር ለምሳሌ የሚመዘኑበት ኤሌመንት ከማስተማር ስነ ዘዴና ከሚያስተምሩት ትምህርት ጋር የተያያዙ ነገሮች ናቸው የጽሁፍ ፈተናዎቹ ላይ የሚመጡት። እነዛው ላይ ተመሳሳይ ሆኖ ማለፍ የማይችሉ ከሆነ ምንድን ነው የሚያሳየው ይሄ ነገር? የዚህ ችግር ብለን እስካሁን እየወሰድን ያለው ጥናት የሚያስፈልገውም ቢሆን የዚህ ችግር አንዱ የግንዛቤ ችግር ነው ብለን ነው እየወሰድን ያለ ነው። ግንዛቤ አሁን እየተስተካከለ ይመጣል ብለን ነው እንትን እየወሰድን ያለ ነው። ምክንያቱም
አሁን በእርግጠኛ ይሄ ነገር የማይቀርና የሚመዘን መሆኑን አሁን ሁሉም ገብቶታል ይላልኩ ነው። አንዱ ትልቁ ነገር እኮ መጀመሪያ አስተሳሰብ ስራ ነው መሰራት ያለበት። አስተሳሰብ ስራ ሁሉም የጋራ ግንዛቤ ይዟል ብለን አልወሰንም። ምንም እንኳን ተደጋጋሚ ቢተሰጥም ወደ ተግባር ተገብቶ እስኪታይ ድረስ ሁሉም ሰው ይሄንን ደረጃ ይሆናል ብሎ ያሰባል ነበርም። ሁለተኛ ድጋፍ ይደረጋል። አሁን ዝም ብሎ አይደለም ተድጋሚ ይፈተኑት ያልተፈተኑት ይፈተናሉ። በዛው ደግሞ ሌሎቹ ይሄ ግንዛቤ እየተፈጠረላቸው ድጋሚ ፈተና የሚሰጡ ከሆነ ድጋሚ ፈተና የሚሰጥበትን አግባብ እኛም ጉድለቶቻችን በፈተና አሰጣጥ ያለን ጉድለት ካለ እሱን ፈትሸን እነሱም ይሄ ፈተና እንደሚፈተን አውቀው በጋራ ስንገናኝ የተሻለ ውጤት ይመጣል ብለን እናስባለን። አሁን የሁሉ መምህር ችግር ኑሮበት ነው ብለን እያሰብን ስላልሆነ ያም ነው ግን ችግር ያለባቸው ሰዎች ይኖራሉ። የግንዛቤ ችግር ስንል አንድ ነገር ታሳቢ ይደረጋል። ለምሳሌ አሁን ምዘናው ተገቢ አይደለም ብሎ የሚነሳ መምህር ሊኖር ይችላል ማለት ነው። ስለዚህ ተገቢ አይደለም ብሎ የሚነሳ መምህር ምዘናው ላይ ቀመጥም እንጂ እያወቀም ቢሆን ሲመዘን ትክክል የማይሆንበትን ነገር አይሰራም። ትክክል አለመሆኑን በግንዛቤ ችግር መኖሩን ይሄ ያሳያል። ከዛ ይልቅ የሚያስተምርበትን ሰብጀክት የትምህርት አይነትና ስነ ዘዴውን ብቻ የሚመዘን ከሆነ ሌሎች ምክንያቶች ናቸው ብሎ መውሰድ አይቀልም ከግንዛቤ ይልቅ? ሌሎች ምክንያቶችም ይኖራሉ። አሁን እዚህ ላይ እየተነጋገርን ያለ ነው 100% አሁንም ብቃት ሁሉም መምህር ብቃት አለው ብዬ እየተናገርኩ አይደለሁም። የራሱ የሆነ በየደረጃው እያንዳንዱ በየራሱ የሆነ የብቃት ጉዳይ ይኖራል። ያም ሆኖ ደግሞ ዝቅተኛ የሆነ ብቃት ያላቸው የተወሰኑ ሰዎች ሊኖሩ መምህራን ሊኖሩ ይችላሉ። ነገር ግን እስካሁን ባለው ደረጃ ግን እያየን ያለ ነው ይህንን ፈተና ማለፍ የሚችሉ በርካታ ሰዎች ሊኖሩ እንደሚችሉ ታሳቢ ስናደርግ ይሄ ጉዳይ እውነታ መሆኑን እርግጠኛ ባለመሆንና ግንዛቤ ባለመውሰድ አንዱ ትልቁ ነገር ነው ብለን ወስደናል። ሁለተኛ ቅድም ያልናቸው እኛም መስተካከል የሚገባን ነገር ስናስተካከል የተሻለ ነገር ይኖራል ብለን እናስባለን። አጠቃላይ ሙከራ ነው ይሄ እየተደረገ ያለ በሀገሪቱ ሙከራ ስለሆነ እንደ ሙከራ ብንወስደውና ይህንን እንደ ዘላቂ ውጤትና ለመምህራኑ መገለጫ ነው ብለን ማለት ነው። እንደ ስርዓት የምዘና ስርዓቱ ተጀምሯል፣ 2005 ላይ ተጀምሯል። ከዛ ጊዜ ጀምሮ የተለያዩ ስራዎች እየተሰሩ ነው። መች ነው የሚጠናቀቀው? እንደው ቀድማችሁ በዚህ ጊዜ ሊጠናቀቅ ይችላል ብላችሁ ፕላን ያቀዳችሁት ነገር አለ? ስራው በዚህ ጊዜ ይጠናቀቃል ብለን የመጨረሻ ገደብ አላስቀመጥም፣ ምክንያቱም ድጋሚ ፈተናዎችም ስለሚኖሩ። ነገር ግን ትልቁ ነገር ግን ቀስ በቀስ ሁሉም መምህራን በዚህ ስርዓት ውስጥ ማለፍ አለባቸው። አንድ መምህር ጥራት ያለው ትምህርት ለልጆቹ የሚሰጥ ከሆነ የተሻለ ጥራት ለማረጋገጥ የሚያስችል ከሆነ መምህር የሚባለው ሁሉ በዚህ ስርዓት ማለፍ እውነታ እንደሆነ የማይቀር ነገር እንደሆነ ግን ሁሉም ሰው ግንዛቤ እንዲያርግ የግንዛቤ ማስጨበጫ እየሰጠን ያለ ነው። በዚህ ጊዜ ብለን ማስቀመጥ ግን አይቻልም፣ ምክንያቱም ተደጋጋሚ ፈተናዎችም ይኖራሉ። እኛም ከአቅም አንጻር ነው ፈተናው የሚሰጠው። በርካታ መምህራን ከመኖሩ አንጻር ከአቅም አንጻር እየከፋፈልን ነው ፈተና የምንሰጠው። ከዚያም ተደጋጋሚ ጊዜም ስለሚጠይቅ በዚህ ጊዜ ያልቃል ብሎ መደምደም አይቻልም። የሙያ ብቃት ምዘናው እንግዲህ የጽሁፍ ብቻ አይደለም የሚሰጠው፣ የማህደርም ፍተሻም ይካሄዳል። ስለዚህ እነዚህ ሁለቱ አብረው ሲመጡ ነው ደግሞ ድምራቸው ሌላም መልክ የሚያሳይ ከሆነ እነሱ የሚታዩት። ግን አሁን የጽሁፍ ፈተና አልፈዋል ብለን ያሰብናቸው ከ2005 እስከ 2008 ድረስ ከተመዘኑት ስራ ላይ ካሉ መምህራን መካከል 18.6% የሚሆኑት የጽሁፍ ምዘናውን አልፈዋል። ስለዚህ የሚቀራቸው የማህደር ምዘና ነው። የማህደር ምዘና ግን አሁን እንደነገሩን ዘንድሮ ነው የተጀመረው እና ከዚህ በኋላ ነው የሚከናወነው። ለምን እስካሁን ድረስ መቆየት አስፈለገ? ምናልባትም የግንዛቤ ክፍተት ብለው ያሉትን ነገር ተጨባጭ እንዲሆን የሚያደርገው ይሄ ይመስለኛል። ተመዘንን፣ ምንም አይነት ነገር ተደርጎ ሰርቲፋይድ መሆን አልቻልንም ወደሚል ምንትን ያመጣቸው ይሄ ሊሆን ስለሚችል ምንድን ነው ያቆያቸው? እስቲ ምክንያቱ ይህ እንግዲህ ያው ምዘናው አገር አቀፍ ነው። በትምህርት ሚኒስቴር ስር የሚካሄድ ስራ ነው። አገር አቀፍ ምዘና ነው። ምንም እንኳ ምዘናውን የምናደርገው ክልሎቹ ብንሆንም እነዚህ መመሪያዎች ሲወጡ አፈጻጸማቸው የፈተናው ሁኔታ የሚያወጣው ትምህርት ሚኒስቴር ስለሆነ በዚህ ጉዳይ ላይ እስካሁን ድረስ የጽሁፍ ፈተናው ነው ሙከራ ተደርጎ እንዳልኩ የሙከራ ጊዜ ነው፣ እየተሞከረ ነው ያለ። ገና ጠቅልሎ ወደ እንትን የገባበት አልነበረም። አሁን ያን ከተሞከረ በኋላ በጋራ ስምምነት ከዚህ በኋላ ወደ ማህደር ፍተሻና ምዘና እንግባ ብለን አሁን ነው ባለፈው ተነጋግረን ወደዚህ ምዘና እየገባን ያለ ነው እና
ትንሽ ፈጠን ብለው ይሄዱ ያለ ይመስለኛል አንዳንድ ክልሎች። እኛም አሁን ሰሞኑን ጀምረናል። እስከ ጥር እስከ የካቲት ድረስ ተጠቃሉ ጉዳዮቹን እናውቃቸዋለን። እየመዘነ ነው። መጀመሪያ የጽሁፍ ፈተናውን አድርጎ እሱ እየተፈተሸ ውይይት ይደረግበታል። አንድ ነገር መጀመሪያ ሲጀመር ሁልጊዜም ለውጥ ሪዚስታንስ አለው፣ ተግዳሮት አሉት። ዝም ብሎ ዘሎ መግባት ስለማያስፈልግ መጀመሪያ የግንዛቤ መስጫ በየደረጃው ተደጋጋሚ ውይይት መደረግ ስላለበት እሱን አያዘገየም። ይህ ተደጋጋሚ ውይይት በኋላ የጽሁፍ ተሞከረ። ከጽሁፍ ሙከራው በኋላ ደግሞ አሁን ደግሞ እንግዲህ እውን መሆን ደረጃ ላይ ሲደርስ የማህደር ምዘና እየተደረገ ነው። አሁን እውን መሆኑ እውነት ሆኗል ማለት ነው። ስለዚህ በዚህ ምክንያት ነው ድሊያንስ የነበረው። ምናልባት ውጤቶቹን ተጠቃለው እንትን ባይሉም ምንድን ነው የሚያሳዩት? የማህደር ምዘናዎች ላይ ያገኛቸዋቸው ውጤቶች እስካሁን ድረስ የምዘና እንትኑ አንድም ምዘና አልመጣም፣ ገና የተመዘነ ነው። ግን ጥሩ ነገሮች አሉ። እንግዲህ ምዘናው ሲሰጥ የተለያየ አካሎች ይሳተፉበታል። ያ ምዘና አንዳንድ ጥያቄዎች እየመጡ ነበር። እነዚያን ጥያቄዎች ለምሳሌ አሁን በፖርትፎሊዮ ምዘና ላይ ያስቸገረን አይነ ስውራን መምህራን ላይ ያለው ነገር ረዳት እስካልተመደበላቸው ድረስ ይህንን ፖርትፎሊዮ ለመስራት እንደተቸገሩ አንዳንድ ነገሮች አለን። ነገር ግን እስካሁን ድረስ ባለን እየተከታተልን ባገኘነው ነገር ግን የማህደር ምዘናው ጥሩ ደረጃ ላይ እንዳለ፣ ሁሉም ይሄ ማህደር ምዘና ያስፈልገኛል ብሎ እያስመዘነ እንደሆነ፣ መዛኞችም እየመዘኑ እንደሆነ ነው እየተረዳን ያለ ነው። ጥሩ ነው ብለን ነው እየወሰድን ያለ ነው። እንግዲህ ውጤቱ ሲመጣ ነው ደግሞ እሱንም የምናየው። የትምህርት ጥራት በአንድ ጊዜ የማይጠበቅና ብዙ ስራዎችን የሚፈልግ ከመሆኑ አንጻር ምንድን ነው ይህንን ለማረጋገጥ እንደ ከተማ አስተዳደር የሚሰራው? የቀጣይ ትኩረት አቅጣጫዎቹን ቢገልጹልንና ውይይታችንን ብናጠናቅ። እንግዲህ እንደተባለው ነው የትምህርት ጥራት በአንድ ጊዜ የሚጠናቀቅ ነገር አይደለም። በየጊዜውም ጥያቄ የምንሳበት ጉዳይ ነው። ነገር ግን አሁን እየሰራን ያለነው ነገር በዋናነት ስድስቱን መርሃ ግብሮች ችግር ተክለው እንዲሄዱ ማድረግ ነው። ይሄ ማለትን ማለት ነው። በስድስቱን መርሃ ግብሮች ላይ ጠቅለል ያለ ነገር ብናይ የመጀመሪያ ግብአት ማሟላት ነው። ትምህርት ቤቶቻችን በቂ ግብዓት እንዲሟላላቸው ማድረግ ነው። በቂ ግብዓት መሟላት ማለት ደግሞ ከሰብአዊ ሀብቱ እስከ ቁሳዊ ሀብቱ ያለውን ነገር ነው። ለደረጃ የሚመጡ ለተቀደም ስንናገር የነበረው መምህራንን፣ የአስተዳደር ሰራተኞችና ርዕሳነ መምህራንን እና ሱፐርቫይዘሮችን፣ ቁሳቁሶችን የማሟላት ነገር፣ ትምህርት ቤቶችን የመገንባት የማመጣጠን ነገሮችን መስራት ነው። ይሄ ብቻ በቂ አይደለም። ግብዓት ብቻ ውጤት አይሆንም። ትልቁ ነገር ያለው ከግብዓት ባሻገር ያለው ሂደቱ ነው። በሂደት ደግሞ እነዚህን ፕሮግራሞች እየተገበርን አንድ በአንድ ፕሮግራሞቻችን እየተገበርን መሄድ አለብን። ቁመናችን ተስተካክሎ በትክክል በተቀመጠው የፖሊሲያችን ስርዓተ ትምህርቱ በተቀመጠለት አግባብ መሰረት ተማሪዎችና መምህራን ተገቢ የሆነ የመማር ማስተማር ሂደት እንዲያከናውኑ፣ ሌላው ባለድርሻ አካል ደግሞ እነሱን በመደገፍ ይሄ ውጤታማ እንዲሆን የማድረግ ስራ እንዲሰራ፣ በሂደቱ ላይ ከፍተኛ የሆነ ተቋማዊ አደረጃጀት እንዲፈጠር፣ በትምህርት ቤቶቻችንና በተማሪዎቻችን መካከል የተቀራራቢ እውቀት እንዲኖር፣ አሁን እየሰራን ያለው ተቀራራቢ እውቀት ትምህርት ቤቶቻችንም ደረጃቸው ተቀራራቢ እንዲሆን፣ አንደኛው ዝቅተኛ ሌላው ከፍተኛ ሳይሆን ተቀራራቢ ወደ ከፍተኛው ደረጃ ተቀራራቢ እንዲሆኑ፣ የተማሪዎቻችን እውቀትም አንድ ሁለቱ ተማሪ ብቻ ላቅ ያለ እውቀት እንዲኖረው ብቻም ሳይሆን ያን እንደ ተጠበቀ ሆኖ ተማሪዎቻችንም ተቀራራቢ እውቀት እንዲኖራቸው፣ ቅድም ያልናቸው የመምህሮቻችን አፈጻጸምና አሰራርም ተቀራራቢ አፈጻጸም እንዲኖራቸው፣ እውቀት እንዲኖራቸው፣ ክህሎት እንዲኖራቸው ማድረግ ዋና ስራችን ነው። ሂደቱን በደንብ ማሳለጥ አለብን ብለን እየወሰን ነው። ከዛ ባሻገር ግን የመጨረሻው የሚሆነው ተማሪውን በፖሊሲው በተቀመጠው ፖሊሲ መሰረት ከአንደኛው የክፍል ደረጃ ወደ ሌላ ክፍል ደረጃ ሲተላለፍ የተሻለ ውጤት እንዲያስመዘግብ 50ና ከ50 በላይ ብለን ያስቀመጥነው ውጤት እንዲያስመዘግብ ነው። አሁን በቅርቡ እየሰራን ያለ ነው። ዴሊቨሮሎጂ ገብተናል። እኛ ዴሊቨሮሎጂ ጅምራ የገባ ነው ከ1ኛ እስከ 4ኛ ያለውን ክፍሎች ነው። እነዚህ ክፍሎች በተለይ መሰረታዊ ጉዳይ የሚባለው የትምህርት መሰረታዊ ጉዳይ የሚጣለው እዚህ ጉዳይ ነው። ይሄም መሰረታዊ ጉዳይ የሚባለው በደንብ ማንበብና መጻፍ ማስላት የሚችል ከ1 እስከ 4 ያሉ ተማሪዎች ይህ ይጠበቅባቸዋል። በደንብ ማንበብና መጻፍ ማስላት እንዲችሉ በእነዚህ ሶስት ጉዳዮች ላይ በእንግሊዝኛ ቋንቋ፣ በአፍሪካ ቋንቋ፣ በሂሳብ ትምህርት ላይ የተሻለ ውጤት እንዲያስመዘግቡ 6 ስትራቴጂዎች ቀርጸን ዴሊቨሮሎጂ ውጤታማነት የሆነ ፕሮግራም አውጥተናል። እሱን ተግባራዊ ለማድረግ እየሞከርን ነው። በየደረጃ ያለው አፈጻጸም የተሻለ ይሆናል ብለን እንገምታለን። ያው ስራ አንድ ጊዜ የሚጠናቀቅ ነገር ባይሆንም የትምህርት ጥራት
በተቻለ መጠን ስራዎችን እየሰራን ያለነው ስድስቱን ፕሮግራሞች እግራቸውን ተክለው እንዲሄዱ ስራ እየሰራን ያለነው። አቶ ዳኛው ገብሩ የአዲስ አበባ ትምህርት ቢሮ ምክትል ኃላፊ ስቱዲዮአችን በመገኘት ብርቱ ወግለተሰኘው ፕሮግራማችን ምላሽ ስለሰጡን በኢትዮጵያ ብሮድካስቲንግ ኮርፖሬሽን ስም አመሰግናለሁ። እኔም በጣም አመሰግናለሁ ስለተጋበዝኩ።